ሰላም እንዴት ናችሁልን? ዛሬም እንደተለመደው የኢንቱ ዘባርላንድን ምዕራፍ 2 ክፍል 3ን ይዘንላችሁ መጥተናል። እንደተለመደው ቪዲዮን ላይክ በማድረግ እንዲሁም ሰብስክራይብ ሳታደርጉ መተው ካላችሁ ሰብስክራይብ በማድረግ የደወል ምልክቷን ማብራታችሁን አይርሱ። ያላችሁን ሐሳብ አስተያየት ደግሞ ኮሜንት ሴክሽን ላይ አሳውቁን። እኛም ያለብንን ችግር አስተካክለን እንመለሳለን። በክፍል 3 የመጀመሪያው ትዕይንት ሰኒና ባጂ የባርላንድን መሻገሪያ እየፈለጉ ሲሄዱ እናያለን። ከዛም ሰኒ የት ነው ያለነው ሲለው ባጂ የት ነው ያለነው ብሎ ሲጠራጠር ሰኒ ባርላንድን መግቢያውን አቋሉ ብለህ ነበር ይሏል። የዚህን ሰዓት ግን ባጂ እየቀለደ እንደሆነ ነግሮት አቋዋለሁ ና ብሎት ይዞት ይሄዳል። ከዛም አንድ ላይ ሆነው ወደ አንድ ድልድይ ይደርሳሉ። ግን ድልድዩ መሃል ላይ አንድ ናታኔል ሙን የሚባል ሰው ሰይፉን አውጥቶ እየጠበቃቸው ነበር። ከዛም ወደሱ ሲቀርቡ ሰኒ ተመልከት እኛ ምንም አይነት ጸብ አንፈልግም ይሏል። ሙን ግን ከኋላ የመጡት ግን ይፈልጋሉ ብሎ ሰይፉን ወደ ላይ ከፍ ያደርግና በሚገርም ቴክኒክ ሰይፉን ወርውሮት ከኋላ የመጡትን ወንበዴ አንገቱን ይቆርጧል። የዚህን ሰዓት ብዙ ወንበዴዎች ካሉበት ቦታ መውጣት ይጀምራሉ። ሰኒም ካንተ ጋር አይደሉም ሲለው አይ ከኔ ጋር አይደሉም ይለዋል። ከዛም ሰዎቹ እየሮጡ ወደ እነሱ መጡ። ግን ሰኒና ሙን አንድ ላይ ሆነው በአብዛኞቻቸው ይገላቸዋል። ባጂም እንደምንም ብሎ አንድ ሰው አንቆ ገሎ ነበር። አሁን ሁሉንም ሰው ገለው ከጨረሱ በኋላ ሙን ሌሎች ሊኖሩ ይችላሉ ና ከኔ ጋር ብሎት ሰኒና ባጂን ይዟቸው ይሄዳል። ከዛም አንድ ቦታ ላይ ሙን ልብስ ሊቀይር ጥላቸው ይሄዳል። እናም ሁለቱ እየወሩ እያለ ባጂ ይህን ሰውዬ ልናምነው አንችልም እያለው እያለ ሙን ልብሱን ማውለቅ ሲጀምር ጀርባው ላይ እንደ ሰኒ አይነት ንቅሳት ይመለከታሉ። የዚህን ሰዓት ባጂ ነግሬህ ነበረ እኮ ልናምነውም አይገባም ብዬ ክሊፐር ነው ካለው በኋላ ባጂ ምናልባት የእሱ ባሮን አንተን እንዲያመጣ ልኮት ቢሆንስ ሲለው ሰኒ እኔን የሚፈልገኝ አንድ ባሮን ነበር እሱንም በራሴ እጅ ገድየዋለሁ ይለዋል። የዚህን ሰዓት ናታኔል ሙን ይመጣና እንቅስቃሴን ጀምር ብሏቸው ይዟቸው ይሄዳል። ትዕይንቱም ሲቀየር የሚኬ በተራራ ውስጥ ብቻውን ያንን ምናብ ለማሸነፍ ልምምድ እያደረገ ከዛም ቀና ብሎ ወደ ማስተሯ ቤት ሲመለከት እናያለን። ከዛም የሚኬ ወደ ማስተሯ ክፍል ይሄዳል። ከዛም ወደ ውስጥ እየገባ እያለ ማስተሯ ከኋላው እዚህ ምን ታደርጋለህ ስትለው የሚኬ እናቴ ላይ የተፈጠረበትን ነገር ማየት እፈልጋለሁ ይላታል። ማስተሯ ግን እስከሆነ ጊዜ ድረስ ወደ ምናብ መመለስ አትችልም ትሏለች። የሚኬም ለምን ሲላት የዛኔ ራስህን መቆጣጠር አቅቶ ነበር መጀመሪያ ከራስ ጋር መጣላት ማቆም መማር አለብህ ትሏለች። አሁን ዊዶዋ ቲልዳ እና ዋልዶ እየተነጋገሩ እያለ ዋልዶ ስለ ራይደር እና ስለ ሌሎች ባሮኖች ስብሰባ እያስረዳቸው በድርድሩ መሳሪያ መያዝ እንደማይቻል እና ደግሞ እሷን በአብዛኞቹ ባሮኖች እንደሚጠሏት ለዊዶዋ ይነግራታል። የዚህን ሰዓት ዊዶዋ ለቲልዳ የምንሄድበት ነገር ዝግጁ ነው ስትላት ቲልዳ አዎ እኔም ከአንቺ ጋር አብሬ እመጣለሁ ትላታለች። ዊዶዋ ግን የአሁኑን ድርድር ከዋልዶ ጋር ነው የምሄደው አንቺ እዚህ ያለውን ነገር ጠብቂ ትላታለች። ቲልዳ ግን አይሆንም አብሬሽ እመጣለሁ ትላታለች። የዚህን ሰዓት ዊዶዋ አንድ ሴፍ ተሰጣትና እኔ በህይወት ካልተመለስኩኝ የነዳጅ ማጠራቀሚያውን እነሱ ከመቆጣጠራቸው በፊት አፈንጂው ትላታለች። ቲልዳም እያዘነች ቢሆን እሺ ትላታለች። አሁን ትዕይንቱ ወደ እነ ኪዩን ሲወስደን ኪዩን የቪል ልጅ እያጫወታት እያለ ቪል ትመጣና ኤክስሬ መነሳት እንዳለበት ትነግረዋለች። ከዛም ኪኑ እሺ በማለት ልጇን ከሰጣት በኋላ ወደ ኤክስሬ ቦታ ይገባል። ከዛም ካነሳችው በኋላ ውጤቱን ልታይ ወደ አንድ ክፍል ትገባና በማሽኑ ውጤቱን አውጥታ ስትመለከት እጢው በፊት ከነበረበት የበለጠ አድጎ ታየዋለች። የዚህን ሰዓት ቪል ተደነግጥና ከመሳቢያ ውስጥ የጤነኛ ሰው የጭንቅላት ኤክስሬ ውጤት አውጥታ ተቀያይረዋለች። ከዛም ወደ ኪሉ በመሄድ የጤነኛውን ኤክስሬ እያሳየችው ከባለፈው ወር ብዙም ልዩነት የለውም ብላ ታሳየዋለች። ኪሉም ስራሽን ወድልሻለሁ እኮ በድጋሚ ነው ከሞት ያዳንሽኝ ይላታል። እሷም የሆነ መድኃኒት ትሰጠውና ኪዩንም ይጠጠዋል። አሁን ትዕይንቱ ወደ እነ ሰኒ ይወስደናል። ሰኒ በናታኒል ሙን ቤት ውስጥ ጺሙን እየላጨ ሙን ለሰኒ ለምንድን ነው ብዙ ማትናገረው ሲለው ሰኒ ከባርላንድ ውስጥ ያለ አማካሪ አንድ በጣም ጎበዝ የሆነ ክሊፐር እንዳለና ከባርላንድ የወጣ እንደሆነ ስሙ ናታኒል ሙን እንደሚባል ይነግሯል። ናታኒል ሙንም ባላወቀ ሆኖ ስሙን ከዚህ በፊት የሰሙት ይመስለኛል ይላቸዋል። ባጂም አዎ እኔም አውቀዋለሁ እንደውም ስሙን አንዳንዴ ሲልቨር ሙን እያሉ እንደሚጠሩት ይነግራቸዋል። አሁን ናታኒል ሙን ባርላንድ ውስጥ ለባሮን ብለን እርስ በርሳችን እንገዳደላለን እዚህ ግን ሰላም ነው ይላቸዋል። ከዛም ሰኒን ሙን እያወሩ እያለ ሙን ስላለፈው ህይወቱ እያጫወተው ነበር። ሙንም ልጆችና ሚስት ነበረኝ እናም ለባሩን ብዬ የአንዱን ከፍተኛ ማዕረግ ያለውን ሰው ወንድም ገደልኩኝ። ከዛም እኔም በመፈላለግ ፋንታ ሚስቴንና ልጄን አፈላልጎ አገኛቸው። ከዛም እኔ ወደ ቤት ስመለስ ጭንቅላታቸውን ጠረጴዛ ላይ አገኘሁት ብሎ ይነግረዋል። ከዛም ለሰኒ እስቲ አንተ ለምንድን ነው ተመልሰህ የምትገባው ንገረኝ ሲለው ሰኒ አንድ የምትጠብቀኝ ሴት አለች ጥያት ስመጣ እርጉዝ ነበረች ይህኔ ትወልዳለች ለእሷ ብዬ ነው የሚሄደው ይለዋል። የዚህን ሰዓት ግን ሙን የምትጠነቀቅላቸው ከሆነ ተመልሰህ ወደ ባርላንድ አትግባ ብሎ ይነግሯል። አሁን ቬል ያንን የቀየረችውን የኤክስሬ ውጤት በመቀስ ልትቆርጠው ስትል አንድ ልጅ በድንገት መጥቶባት እጁን እንደተቆረጠ እያሳያት እንድታክመው ይጠይቃታል።
እሷም መጉራቱን ተታ ልጁን ውጪ ጋር ታከሞ ጀመር ያከመችውም ይያለ ጣባቂዎች አንድ ላይ ገብርኤል የሚባል ወጣት ይዞ ሲገቡ ቬል ጣባቂው ምን ተፈጥሮ ነው ስትለው በዋሻው አድርጎ ሊያመልጥ ሲል ተይዞ ነው ላታ ቬልም ኪሉ ታዲያ ምንድነው የሚያደርገው ስትለው ጣባቂው በርግጠኝነት ለሌሎቹ ማስተማሪያ እንዲሆን ይገለዋል ብሏት ይሄደ ቬልም ቀና ብላ መውጫውን ተመለከቷለች አሁን የተያዘው ልጅ ኪሉ ፊት ቆሞ ከዚህ ወጣት ፈልጌ ነበር እዚህ ቀን በቀን መቆየት ይሰለቻል ይሏል ከዛም ኪሉ ከዚህ ለማምለጥ የፈለከው ፈርተህ ነው ብሎት ስለት ይዞ ወደ እሱ ይቀርባል ከዛም ኪሉ በፊት ስለገደላቸው ሰዎች ለገብርኤል እየነገረው ይሄን ሰይፍ ደግሞ ለእምነት ብሎ ውሰድ ይሏል ገብርኤልም ሊወስድ ሲል ኪሉ መጀመሪያ እኔም መቁረጥ አለብህ ይሏል ልጁም ይሄ እንዴት ይሆናል ሲለው ኪሉ አድርገው ብያለሁ ብለው ሲጮህበት እጁን ይቆርጣል የዚህን ሰዓት ገብርኤል በቃ ገደለኝ ያለ ሲሳቀቅ ኪሉ ግን ሳይገለው ይተዋል አሁን ሰኒ ወዳለበት ቦታ ስንሄድ ባጂ ያንኮራፋ ሰኒን እንቅልፍ ይነሷል ሰኒ መተኛት ስላልቻለ ወደ ሙን ሄደ ሙን ግን ለመምድ ያደረገ ነበር ለክ ሲገባ ሙን ሰኒን ማናገር ይጀምራል ሙንም 999 የግድያ ንቅሳት አለኝ አንተ ስንት አለህ ብሎ ሰኒን ይጠይቃል ሰኒም 444 እንደሆነ ይነግራል ሙንም ባሮኖች በሰው ነፍስ ላይ ጨዋታን ያዙት ሲለው ሰኒ አንድ ሰይፍ ወዳለበት ቦታ መሄድ ይጀምራል ከዛም ሰኒ ታዲያ ከዚህ በኋላ ሰው እየገደልክ ልትኖር ነው ሲለው ሙን ከኔ የተሻለ ሰው መጥቶ እስከሚገለኝ ድረስ አላቆምም ይሏል ከዛም ሰኒ ሰይፉን ያነሳውና ምናልባት እሱ ያንተ ምርጫ ይሆናል የኔ ግን አይደለም ሲለው ሙን በያዘው ሰይፍ የሰኒ አንገት ላይ ሲያደርግበት ሰኒም በተመሳሳይ ሰይፉን ሆዱ ላይ ያደርግበታል ሙንም እየሳቀ የሚገርም ነው ይላል ትንሽ ረፍት ልሰድ ብሎ ተሄደ አሁን ዋልዶና ቪዲዮ ያወሩ ይላል ዋልዶ ስብሰባው ደርሷል ዝግጁ ነሽ ሲላት ዊልዶዋ ግን አንተ ይሄን ነገር ለምን አጥብቀ ፈለከው ትሏለች ዋልዶም የባሮኖቹን ድክመት ስለማውቅ ነው ይላታል ቪዲዮዋ ግን ከባሮኑ በላይ አድርገኛል ግን የኔ ምክትል ራሱ ለመሆን ጥያቄ አልጠየቅም ለምን እንደሆነ ትሏለች ዋልዶ ግን እኔ እሱን ነገር እንደማያስደስተኝ ነገርሽ ነበርኩ ይላታል ትይንቱም ሲቀየር ምሽት ላይ ኤምኬ በተኛበት ከረጅም ልቀት የሚሰማ ጩኸት ይሰማል ከዛም ተነስቶ ወደ አንድ ክፍል መሄድ ይጀምራል የሆነ ቦታም እንደደረሰ እነዛ ሶስት መነኩሴዎች የተለመደውን ሳጥን ይዘው ወደ አንድ ክፍል ሲገቡ ኤምኬ ተደብቆ ያያቸው ነበር ከዛም መነኩሴዎቹ ያዙትን ሳጥን ሲከፍቱት ያ አምሎጣል የተባለው የኤምኬ ጓደኛ ቴል ነበር ከዛም የሆነ መተኛ ላይ ያወጡትና እጅና እግሩን አስረው መርፌ ጫፋቸው ላይ ያለባቸው ማሽን ያመጡበታል ልጁም ምን ልታደርጉኝ ነው ከዚህ በኋላ ለማምለጥ አልሞክርም ይላቸዋል ከዛም አንዱ መነኩሴ አው እንደማታመልጥ እናውቃለን ግን የሚያስጨንቀህን ነገር ለናስወግድና ነው ብሎት ማሽኖቹ ላይ ያሉትን መርፌዎች ሰውነቱ ውስጥ ማስገባት ይጀምራል ይሄን ነገር ሁላ ግን ኤምኬ በመስጠት ሆኖ ያያያቸው ነበር ከዛም ቴል ህመሙ እየበዛበት ሲመጣ አይኑ መቀየር ይጀምራል የዚህን ሰዓት አባ ኤምኬን አፍና ድምጽ እንዳይወጣ ከነገረችው በኋላ ይዘው ተውጣለች ከዛም ኤምኬ ለአባ ቆይ ከዚህ ወጣት ከፈለገ ለምን ይከለክሉታል መብቱ አይደለ እንዴ ብሎ ይጠይቃታል አባም ሁላችንም ከዚህ ወጣት እንፈልጋለን ግን አንዳንዴ የጀማሪዎችን ስጦታ ያጸዳሉ እሱም ሙሉ በሙሉ ከሰውነታቸው ያሰግዱታል ትላለች ኤምኬ ግን እናቴ ላይ የተፈጠረባት ነገር ምን እንደሆነ ማወቅ ፈልጋለሁ ከዛም ከዚህ ወጥቼ ሄዳለሁ ይላታል ከዛም አባ ከማስተሯ ጋር አትሳፈጥ ለታመልጥ ስትል ይዙሃል ስትለው ምን የኔንም ኃይል እንዳያጠፉት ነው ይላታና ግን አንቺ አብረሽን ከመጣሽ አይዙንም ይላታል እናም ፍቃደኛ ነሽ ሲላት አባ በማንገራገር ስሜት ሆና አይ አልፈልግም ትላለች ኤምኬም ጥላት ይሄዳል አሁን ጧት ላይ ሰኒ ባጂን ይቀሰቅሰውና እንሂድ ሲለው ባጂ ሰውየው ሲለዋል ሰኒም አንዴ ሰላምታ አቀረበለታል አሁን ተነስና እንሂድ ብሎ ይወጣል ታይዞም ይወጡ ይያለ ናታኒል ምንም በር ላይ ሰይፉን ይዞ እየጠበቀው ነበር የዚህን ሰዓት ሰኒ ወደ ባርላንድ ተመልሼ ካሊድኩን ቬልን ፈልጋትና አገኛት እናም እንደመወዳት ነገራት ብሎ ለባጂ ነግሯል ከዛም ሰኒ ወደ ውስጥ ሲገባሙን ከኔ ጥበብ ጋር የሚቀራረብ ችሎታ ያለው ሰው ካየው ረጅም ጊዜ ሆኖኛል ይለውና እናም ካንተ ጋር ድብድብ ነገር ፈልጋለሁ ይለዋል ሰኒ ግን አሁን ባለፈው ናታኒል ሙን የሚባለው እሱ እንደሆነ ይገባውና ካንተ ጋር ምንም ጥር የለኝም ናታኒል ሙን እናም ያንተን ደም ማፍሰስ አልፈልግም ይለዋል ሙንም ማን የማንን ደም ነው የሚያፈሰው ካለው በኋላ ለድብድቡ ቦታውን ይዛል ሰኒም እንደዛ ይዘጋጃል ከዛም ሙን እየሮጠ መጥቶ ድብድብ ይጀምራሉ አንዴ መሬት ላይ አንዴ ከፍታ ላይ በሌላው ደግሞ በእንጨት ከተሰራው ከፍታ ላይ ሆነው እቃ እየሰባበሩ ይጣሉ ጀመር ሁለቱም ጎበዝ ስለሆኑ በቀላሉ ለመሸናነፍ ከብዷቸው ነበር እንዲህ እንዲህ እያሉ ግን አንድ ትልቅ ከፍታ ላይ ከወጡ በኋላ ሙን የሰኒን ሰይፍ ይሰብርበታል ሰኒ ግን ከከፍታው ላይ በእግሩ ጥሎ ያፈርጠዋል ከዛም ሙን ደም በደም ሆኖ ይህን ቀን ስጠብቅ ነበር ግደለኝ ሳትገለኝ እንዳትሄድ ይለዋል ሰኒ ግን እኔ እንደዚህ አላደርግም ብሎት ሊወጣ ሲል ናታኒል ሙን እየጮኸ ግደለኝ ብያሃለሁ ብሎ ሰይፉን ይዞበት ሲመጣ ባጂ በሚገርም ጥበብ የሙንን እጅ ይቆርጥለታል ዋው ሰኒም በዚህ በጣም ተደመመ ባጂን እንዴት እንደዚህ አደረግክ ሲለው ያው ሊገለህ ሲመጣ ነው እንደዚህ አደረግኩት ብሎ ይመለስለታል ከዛም ባጂን የሚያምር ሰይፉን ሲይዘው እጁ የተቆረጠው ሙን መሬት ላይ እየተሰቃየ ሰይፌን ልትወስድብኝ ነው ሲለው ባጂ አው ይለዋል
ከዛምን ለዚህ ነገር ዋጋ ተከፍላላችሁ ይሄ መጨረሻው አቃሊ ነው ይላቸዋል ሰኒም ከባጂ ሰይፉን ተቀብለውት ይወጣል በመጨረሻም ተይንት ቪዲዮዋ ከሰዎቿ ጋር ሆና ከዋልዶ ጋር ወደ ስብሰባው ቦታ ትሄዳለች ከዛም ከመኪናዋ ወርዳ ከዋልዶ ጋር በር ላይ ቆሞ ይያለ ራይደርና ጂል ከሰዎቿ ጋር ይወጡና ሎይዷ አረፈድሽኩ ሌሎቹ ባሮኖች ውስጥ እየተጠበቁ ነው ይላታል ቪዲዮም አናስጠብቃቸው ብላ ስትገባ የምዕራፍ 2 ክፍል 3 ይጠናቀቃል ያው እንደተለመደው ቪዲዮውን ላይክ በማድረግ እንዲሁም ሰብስክራይብ ሳላደረጋችሁ ሰብስክራይብ በማድረግ የዶል መልክቷን ማብራታችሁን አይርሱ እንዲሁም ያላችሁን ሐሳብ አስተያየት ኮሜንት ላይ አሳውቁን እኛም ያለብንን ችግር አስተካክለን እንመለሳለን በቀጣይ ክፍል